የነብይ ዘይኔ እዚህ ላይ ነው ተጻፈዚች ቦታ ላይ እዚሁ ነው ግን ስለ መካ መዲና ወስፍ ሲሰጡ በትክክል መካ መዲናን ሄዶ ያየ ሰው ነው የሚረዳው ለክሳቸው እዛ ቦታ ላይ ሆነው ያዩ ነው የሚመስለው ለምሳሌ የመዲናን ሲነግሩ ምን ይላሉ አቂቅ ላይ ሲዘርቁ የሚታየው ቁባው ይላሉ አቂቅ ከፍተኛ ቦታ ነው ከመዲና ወጣ ሆኖ እዛ ስታርስ መዲና ቁባውን ታያለ በሩቁ እዛቸው አልሄዱም የነበራቸው ናፍቆት ግን ፍላጎት ሰማህ ታሪኩን ብቻ በመስማት ማለት እንዳል አስቀምጧል ሌላው ደግሞ ምን ይላሉ ስለ መካ መዲና እንደነው ሐረሙ እንደነው መቃሙ ሶፋውና መርዋ መሻል አልሐረሙ ሁሉም ያለክስበት ብሎ ዋኔ ዋኔ ይላሉ ሰማህ መካን እንዳል አስቀምጡልሃል የጋሩ ሒራ ነጋሩ ተውሩን ይሄ ነብዩ ሰለላሁ ዐለይሂ ወሰለም ሸሽተው ጋራ ውስጥ የገቡበት ከወንድማቸው ከጓደኞቻቸው ካቡ ሰደቅ ካቡ በክር ጋራው ነው እንደነው ሷድ እንደነው ሷሂቡ ሀድረው አቡ በክር ሰደቅ ባላ ኑር ድባቡ ባላ ለማሰደቅ ባላ ኑር ድባቡ የሱ ምን አለ የሱ መናቂቡ በራአታል ለየሱ መናቂቡ ያሉ ይገጥማሉ ነብይ ዘይን እንዳለ ስታነበው ወስፍ ካሚል እንዳለ ታሪኩን ይሰጡሃል እዚች ቦታ ተቀምጠው ነው እንግዲህ ምዝባ ይሄን ነብይ ዘይን ሁሉ ነው የደረሰው በመጨረሻ ግን ተስፋ ሲቆርጡና እድሉ ለበይ ካለማለታቸው ከተረጋገጠላቸው በኋላ እኔ ሞክር የነበረ ለመጣት ለመዘየር አገረህን ለነብዩ ነው ሰለላሁ ዐለይሂ ወሰለም የነብዩ እኔ ግን ተስፋ የቆረጥኩ ይመስረኛልና አደር አላሁ ባኩል እኔ እንኳን ልጄን ተካለሁ እኔ እንኳን ብሞት አደር አላሁ ባኩል ስለኔ ማለት እኔ መጥቼ ልትቀበሉኝ አልቻልኩም ልጄን ግን አሁን ሻህመን ኑር በኋላ እንዘይራቸዋል እናያቸዋለን እዚሁ ነው አሉት እዚች ቦታ ላይ ሆኖ የጻፉትን ስታነብ ልክ መካ መዲና ሄደው ያንን እየጎበኙ እየዳሰሱ የጻፉት ይመስላል እኔ ተስፋ የለኝም እኔ አልሆነልኝም መጥቼ ማየትም አልቻልኩም አንቱ መዘየር እኔ ግን ልጄን ተካ ይሆናል እኔ እንኳን በለፍ ማለት ሻህመን ኑርን ልጄን ተካለሁ እኔ እንኳን ብሞት አደራለሁ ባክኑ ልጄን ስለኔ ነብይ ዘይን ለሰው እንግዲህ የሁሉ ድርሰት የተሰራበት እዚህ ላይ የሁሉ ናፍቆትን የተንገበገቡበት ለነብዩም ሰለላሁ ዐለይሂ ወሰለም ለሰልምናውም ጥሪ ሆነ ይሄን አርብቶ አደር ህዝብ እየሰበሰቡ እዚህ የሚሰማጅ የሚያነበረ ህዝብ አልነበረም በጋጣሚ ምክንያቱም ማንበብ አይችልም ይሄንን ህዝብ እዚህ እየሰበሰቡ ዲኑንና የነብዩን ታሪክ ሰለላሁ ዐለይሂ ወሰለም እያሳወቁ እያስተማሩ እዚህ ያሳለፉበት ጊዜ ነበር ማለት ይችላል ፈታል የጌታ ረህመት አቅርባጫወተው ሐዩላ የሙት እኩያ ፈታለሁ ባባትም በእናት ያንቱ ሐድራኮ ነው ያሪፍ ጀነት ነቢያ አንቱ መውደር ነው ለኛ መዳኒት ልጅን ተካለሁ እኔ እንኳን በሞት አደራለሁ አላሁ ባክነልኝ ስለኔ ያ ነቢ ዘይኔ ያ ነቢ ዘይኔ ሰኔ ከፈተው ጋኑን ባና አወል መሞት የዘጋነውን ለዲያና ተረሳ የደገስነውን ለምድ የተራረብን ያነጠርነውን የጠማው ይጠጣን አደረግነው በእኔ ነቢ ዘይኔ እዚህ ቦታ ላይ 12 የትምህርት አይነት ይሰጥ ነበር ፊቅሁ ከነመዛቡ ፊቅህ ሻፊዒ በተለይ ተፍሲሩ ከነአይነቱ ቋንቋው ግራመሩ ሁሉ አርበኛ ቋንቋ ይሰጣል እዚህ እሳቸው ማሁንም ነብይ ዘይኔ አማ ያዕሩሰው ዳና በሚለው መንዙማቸው ላይ 12 አይነት የትምህርት ይሰጥበት ነበር ብሎ ተጽፏል እዚህ ላይ 12 የትምህርት አይነት ማለት ካሊኩረሙን ስታየው የትምህርት ስርዓቱን ስታየው ናህው ይፈልግ እዚሁ ይማራል በላጋ ይፈልግ እዚሁ ይማራል ሶርፍ ይፈልግ እዚሁ ይማራል ሁሉም ከየትም ዓለም የሚመጣ ሁሉ ከየትም አካባቢ የሚመጣ ሁሉ ዒልሙንና ዕውቀቱን ቀስሞ ተፍሲር ተኸሱስ ማለት በማስተርስ ደረጃ ባሁን ዘመናችን ወይ በዶክተር በቢኤችዲ ደረጃ ማለት ነው ነበር እዚች ዳና ውስጥ እዚች ጫካ ውስጥ እዚህ ጋራ ውስጥ ማለት 12 የትምህርት አይነት ይሰጥ ነበር ይሄ የትም ዓለም ማታገኘው ወይም አንድ በፊቅ ብቻ ሐነፊም ይሁን ሻፊዒም ይሁን ወይ ማሊኪም ይሁን ሊሰጥ ይችላል ግን የተለያየ ትምህርት አይነት 12 የትምህርት አይነት የሚሰጥበት ቦታ የትም አካል አታገኝም ነበር ይሄ ግን እዚህ ይሰጥ ነበር ያ ረሱላህ ያ ረሱላህ
በሀገራችን በተለያየ አካባቢ በእስላማዊ ዕውቀታቸው የሚታወቁ በርካታ ታላላቅ ዓሊሞች በዚህ ማዕከል የተማሩ ናቸው። እንዳልኩት ከየክልሉ የመጣ ነበር። ለምሳሌ ሸሚስ ባህ፣ ጌታው ሰይድ አብዱራህማን፣ ሼክ አሊ ዩሱፍ ቦረና፣ ሼክ አብዱራህማን ራያ፣ ሼክ መሐመድ ሀረር፣ ሼክ ደበሌ፣ ሼክ ደባት፣ ሼክ መሐመድ ሐሰን ቦረና፣ ሼክ ቡሽራ ወሎ፣ ሼክ ሁሴን ዑመር ዋጃ፣ ሼክ እንጥርጥር አልቦረኒ፣ ሼክ ዩሱፍ አዱሪ፣ ሼክ አሊ አዱሪ፣ አሼክ መሐመድ አልክለይቲ፣ አሼክ ሙሂዲን አዳኒ፣ አሼክ መሐመድ አልከሲ፣ አሼክ አደም አልቀጥርታይ፣ አሼክ አሊ መንታ፣ አሼክ ዋጃ። እነኚህ ሼኮች እንግዲህ ከዳንኤል አወል ኤልመና ሼክ አሊ መንታ፣ ሼክ መሐመድ ሀረር፣ ሼክ ዒሳ ቀጥበሪ፣ በቀጠሪ ቀጥበሪ ሼክም እዚህ ደርሶባቸዋል። ሼክ ቡሽራ አልኢብሪቲ፣ የኢብሪት ሼክ፣ የኢብሪት ሼክ አማክ፣ እነኚህ ሁሉ ዳንኤል አወል እንደርሶባቸዋል። እዚህ መጥተው ከሳቸው እንደጀመሩ በማን ጋር ተቃለሉ ትምህርታቸውን በዲያንዬ ሳኒ። ሼክ መሐመድ ያሲን ደግሞ ሌሎች ዑለማዎች አፈሩ። ማንን አፈሩ? ሼክ ሰይድ ኢብራሂም ጫሊ፣ ሼክ አደም ዩሱፍ ወረባቦ። አደም ዩሱፍ ማለት የነሽ ወሮአዩ የሚባሉት ናቸው። ወሮአዩ ማለት ከባቴ ቀጥላ የነበሩ ናቸው። ሼክ አደም ዩሱፍ እጅግ በጣም የታወቁ ትሁት ሼክ ነበሩ። እንደዚሁ ሼክ መሐሙድ ሐሰን ቦረና፣ ከቦረና የመጡ ሼክ መሐሙድ ሐሰን ባል ነበሩ። ሼክ አሊ ዩሱፍ ዱራ፣ ሼክ ሰይድ ጉራጌ፣ ሰይድ ቡሸራ ቀጥበሪ፣ ቀጥበሪ ሼክ፣ ሼክ ዒሳ ቀጥበሪ፣ እሳቸውም እሳቸው ላይ ቀርተዋል በአጋጣሚ። ሼክ ወዳ፣ የወዳው ሼክ ወረባቦ፣ ሼክ አማን አምባ፣ ሼክ ተውፊቅ ጎጃም፣ ሼክ ማሕሙድ ከንስ፣ ሼክ አብዱራሂም ከረም፣ ከረሙ ሼክ፣ ሼክ አብዱራሂም ራብስ የሚባሉት፣ ሼክ መሐመድ አወል ጨርጨር፣ ሼክ ሰይድ ጎጃም፣ ሼክ ተውፊቅ። እንግዲህ የዳንኤል ሳኒ ደግሞ ብዙ ናቸው። ሼክ አብዱራሂም ራዲስ ብርናል፣ ሼክ መሐመድ ዘይን ዳንኤል ሳልስ የምንላቸው፣ ሼክ አህመድ ሲራጅ ጮለዳማ፣ ሼክ ጅስር አማኒ፣ ሼክ መሐመድ ሼክ ወዳ፣ ሼክ አብዱልሃብ፣ ሼክ መሐመድ አወል ዞብል፣ ሼክ መሐመድ መኪን ጫሊ፣ ሼክ ጫሊ ሰይድ ኢብራሂም የጫሊ ሼክ ራሳቸው ከዚሁም ቀርተው ጦሪቃም ከዚሁን የወሰዱት፣ ሼክ አብዱ ጀበል ሞርሳ፣ ሼክ መሐመድ ሚያዋ፣ ሼክ አብዱ ከረም ዱሪ፣ ሼክ አህመድ አልሃዲ፣ ሼክ ኑር ሁሴን ባሊ እሳቸው ላይ ቀርተዋል ይባላል። ሼክ ዳውዶ ማርያ፣ ሼክ ዳውድ ማርያ፣ ሼክ ሷዲቅ ራያ፣ ሼክ በድር ዘማን፣ ሼክ ወዳኡል ነንጎ፣ ሼክ ሐጂ የበድር ዘማን፣ ሼክ ወዳኡል ነንጎ፣ ሼክ ሐጂ ሳኒ ሐቢብ፣ ሼክ ሰይድ ኢብራሂም ጮል ኢዳማ፣ ሼክ ዑመር ተውፊቅ፣ ሼክ ገነቲ፣ ሼክ አብዱልቃድር ጅሌ ይባሉ። እነኚህ እንግዲህ ማንጋ የቀሩ ናቸው። ሼክ ዳንኤል ሳኒ ከሼክ መሐመድ ዘይን ሼክ መሐመድ ኑር ኢማሙ 60 ዓመት ያህል ኢማሙ ነው እዚህ የነበሩ። የዛሬ 4 ዓመት 5 ዓመት ነው ባልሳሳት ያረፉት። ከዚህ 60 ዓመት ኢማሙም ሼክም ሆኖ አቅድ ሆኖ ሼክ መሐመድ ኑር እዚህ የቆዩ ነበሩ። ሼክ መሐመድ ሐጂ፣ ሼክ አህመድ ኑር፣ ሼክ መሐመድ ኑር ጭሳ፣ ሼክ አደም ሰዶሜ፣ ሼክ ሰይድ ሐሰን ሽፋ። በአጋጣሚ ሼክ ሰይድ ሐሰን ሽፋ ከዚህ ሀገር ሂደው መካ ውስጥ ሷሌህ ብን ሑመይድ የሚባለውን ኢማሙን የሐረሙን ኢማም ያስተማሩ ያሰለጠኑ እሳቸው ነበሩ። ከዚህ ከዳና ነው የሄዱት። ከዛ ሼክ መሐመድ አደም ቦረኔ፣ አጋጣሚ መሐመድ አደም ቦረኔ በአሁኑ ጊዜ መካ ውስጥ ተአምረኛው አስደናቂው ዓሊም የሚባሉት 28 ድርሰት የደረሱ ሱነን ነሳኢን የሚባለው አልባኒ እንኳ ያልቻለውን ሸርሕ ያደረሱ ያደረጉ ተአምረ በዛሬው ጊዜ ሐረም ውስጥ ወንብቸኛ ወንበር ተሰጥቷቸው አቅል ሆነው የሚገኙ የሼክ መሐመድ ዘይን ደረሳ ናቸው። አጋጣሚ ሼክ መሐመድ ዘይን ከሞቱ በኋላ ነው ካረፉ በኋላ ነው ተነስተው ወደዛ አካባቢ ሄዱት። ስለዚህ ሼክ መሐመድ ዘይን ያፈሯቸው ማዕሊሞች ቀላል አይደለም። ሼክ አብደላ ድሪስ አሁን አዲስ አበባ በሕይወት አሉ። በ1395 እንደ ሂጅራ አቆጣጠር በሼክ መሐመድ ዘይንም ከዚህ ዓለም በሞት ተለይተው እዚቹ መንደር አካባቢ ተቀበሩ። ዘይኑ ነቢይ፣ ዘይኑ ነቢይ፣ ዘይኑ ነቢይ፣ ዘይኑ ነቢይ፣ ያ ሀቢቢ አሰላም አለይኩም። ዘይኑ ነቢይ፣ ዘይኑ ነቢይ። ታሪካዊው የኢትዮጵያ እስላማዊ ማዕከል ቅርሶቹ በተገቢው መልኩ እየተጠበቁም አይደለም። እድሉ ሆኖ ደግሞ ለማህየምነት ለኋላ ቀርነት የተጋለጠበት ዘመን ነበር ማለት እንችላለን። ይሄ ባለበት ሁኔታ የሚሰማ ጅማ ያነበ ህብረተሰብ ነበር የያዘው። አርብቶ አደር ነው።
የተማረ አካል አልነበረም። ያን ያልተማረ አካል እምነቱን እንዳክ ታሪኩን እንዳክ የነብዩን ሰለላሁ ዐለይሂ ወሰለም ሲራማና ተመለከታቸው እንዳክ ተብሎ የገጠሩ ለማዎች ትልቅ ሚና ተጫውተዋል። ለዚህ ብሎ ንዛም አልኺላፋ ምን ተጠባባቂ ኃይል ሐላፊ ስንል በፈቂህ ሐሽም ሐረር ነው የጀመረው። ፈቂህ ሐሽም ደሞ ለሻህ አህመድ ቢን ሷሊህ አርጎ ባስተላለፉ ፈቂህ ሐሽም ደሞ አርጎ ለሻህ አህመድ ቢን ሷሊህ ተሰለፉ። በኋላ ሻህ አህመድ ቢን ሷሊህ ለፈቂህ ዙበይር እዚህ መንደራ የነበሩ ለሳቸው አስተላለፉ። ፈቂህ ዙበይር ለሸህ መሐመድ ሻፊ ንጉሲ አስተላለፉ። ሸህ መሐመድ ሻፊ ንጉሲ ለሰይድ ፈቂህ ዙበይር ለሸህ ፈቂህ ዙበይር ልጅ ለሳቸው አስተላለፉ። ሸህ ሰይድ ፈቂህ ዙበይር ደሞ ለጀማልዲን ላዕንይ አስተላለፉ። ጀማልዲን ላዕንይ የመጡበት ዘመንና ኃላፊነቱን የተረከቡበት ዘመን እጅግ በጣም ፈታኝና አደጋ ጊዜ ነበር ማለት እንችላለን። አንይም ላይ ያተኮረው ለዚህ ብሎ ነው። ይሄ ሁሉ አልፎብናል፣ ያለፈ ታሪክ ስለሆነ ከዚህ ይሄንን እንዴት ኃላፊነት በአሁኑ ጊዜ ምን መወጣት አለበት? አሁን ያለው ወጣት አሁን ጊዜ የሚታዩ አደጋዎች አሉ። በግልጽ ምን እንነጋገርበት? አንደኛ የኔ የገጠር ዑለማዎችን ታሪክ ተርጉሞ አሁን ምናልባት ሸህ መሐመድ ዘንዳኒ ሳሊስን መክተብ አይተህ ይሆናል። መጽሐፋቸው በምን ሁኔታ ላይ ያለ አይጥ እየበላው ቅርሱ እየጠፋ እየበሰበሰ ነው ያለው። የሚንከባከበውና የሚጠብቀው እንኳ አካል የለም ማለት እንችላለን። ይሄ አንዱ አደጋ ነው። ቅርስና ታሪኮች እየጠፉ ነው። ይሄ አንዱ። ሁለተኛ እነዚህ ሰዎች ያ ይዘውት የነበረው ህብረተሰብ የሚሰማጅ የማያነብ ህብረተሰብ ነው። በአጀም አድርገው ጽፈውታል። አጀም ማለት ፊደሉ አረበኛ የሆነና በአካባቢው ቋንቋ ያም ደግሞ በምን አይነት መንገድ ያንን የሚያነባውም እየጠፋ ነው። ሌላው ደግሞ በመንዙማ መልክ አድርገው ሲራውን የነቢዩን ሲራ ህዝቡን ሲያስተምሩ እያንዳንዱ ድርሰት ራሱን የቻለ ዜማ አለው። ዜማውም እየጠፋ ነው። ስለዚህ ሶስት አደጋዎች አሉ። ታሪኩንም የሚነግርም እየጠፋ ነው። የሚንከባከብ ቅርሱንም እየጠፋ ነው። አጀሙንም የሚያነባው እየጠፋ ነው ያለው። ከዛ ቀጥሎ ደግሞ ዜማው እየጠፋ ነው ያለው። ይሄ ባለበት ሁኔታ ላይ ምንድነው? ሌላው ቀርቶ እኮ አሁን ከዛ ቀጥሎ ደግሞ የተማረው አካል አሁንም ተሰባስቦ ነጋዴው የሚፈልግ ከአላህ ከሰጠው ገንዘብ ለዚህ ፊልድ ብሎ የሚያሰማራበት ዩኒቨርሲቲ ተማሪዎች በተለይ ፔፐራቸውን የሚሰሩበት መጓጓዣቸውን ፈንድ እያደረገ ነጋዴው ገንዘብ ያለው በዚህ ተሳትፎ እያደረገ የቤት ስራ የሚሰራበት ጊዜ ላይ ደርሰናል ማለት እንችላለን። የአገራችን እስላማዊ ማዕከል ተደርጎ የሚታሰበው ዳና መስራቹ ሼህ አህመድ አደም፣ በኋላም ሼህ መሐመድ ያሲን፣ በመጨረሻም ሼህ መሐመድ ዘይን ከህልፈተ ህይወት በኋላ ቀድሞ ጓጉር ተብሎ የሚታወቀው መንደራ ነበር የተቀበሩት። እዛ ማዶ የምናየው ስፍራ ነው። ዘይኑ ነቢይ ዘይኑ ነቢይ ዘይኑ ነቢይ ዘይኑ ነቢይ ያ ሀቢቢ አሰላሙ አለይኩም። ዘይኑ ነቢይ ዘይኑ ነቢይ ዘይኑ ነቢይ ዘይኑ ነቢይ ያ ሀቢቢ አሰላሙ አለይኩም። የነቢያት ሁሉ አውራ ላረጎት ከፍጡራን ሁሉ መርጦ ላላቆት ምስጋና ይድረሰው በቀን በሌት። ነቢ ሰላም አላ ረሱል ሰላም አላ ሙሐመድ ነቢየ ሰለላሁ